ርዕሱ አንቻለም የማነሽ ይላል። የዛሬ አመት አካባቢ ነው የጻፍኩት። የሆነ ቀን ላይ ድንገት ወደ አምሮ የመጣና ድንገት አስታወስኩኝ ለካ ድኛለሁ አልኩኝ። ጨለማ ከሆነው ዓለም ወደ ብርሃን ወደ ሆነው ዓለም ሙቭ አድርጌያለሁ ብዬ በጣም ተደሰትኩኝ በዛ ቀንና ይሄንን ግጥም ጻፍኩኝ። አንቻለም የማነሽ በብዙ የወደድኩሽ በጥልቀት ያወቅሽኝ ሳታውቂኝ ናፍቄሽ ዘውትር የምትጠሪኝ አላፊ አግዳሚው ሁሉ የሚያከብርሽ ሁሉ የሚገዛልሽ የሚለማመጥሽ የማለዳ ጤዛ አላፊ ጠፊዋ አንቻለም እንዴት ነሽ? እኔ እንዳለሁ አለሁ በሌላ አዲስ ዘዬ በሌላ አዲስ መንገድ መኖር ጀምሬያለሁ። አዲስ ነገር አለ ብለሽ የጠየቅሽኝ ያ አሮጌው አልፏል አዲስ ነገር በቅሏል ብዬ ያረዳሻለሁ። ወደ እልፍኝ ገብተናል በቅፉ ይዞናል አባት አግኝቻለሁ። ስሙም ድንቅ መካር የዘላለም አምላክ ኢየሱስ ይባላል ክርስቶስ ይባላል። አንቺ ግን እንዴት ነሽ? ኑሮ እንዴት ይዞሻል? ስንቶች ተከተሉሽ? ስንት ነፍስ አጠፋሽ? ስንትስ ነፍስ አፈራሽ? መልክን አሳምረሽ በነዋይ ደልለሽ ስንት ሰውስ ወሰድሽ? እነዛ ማውቃቸው ታዋቂ ሰዎችሽ ብዙ ባለጠጋ ዘፋኝ ሎሌ አድርገሽ የሙጥኝ ያልሻቸው ምስኪን ባሪያዎችሽ እስከ መቼ ይሆን አንቺን ያፈቀሩሽ አንቺን የወደዱሽ ላንቺ የሚዘፍኑልሽ ላንቺ የሚሰግዱልሽ? አንቺ ትንሽ ዓለም አንቺ ትንሽ መንደር የተብለጨለጥሽው በአርቲፊሻል ቀለም የቤልሆር መገኛው የዲያብሎስ አገር ከቶም የሌለብሽ እውነተኛ ፍቅር ማስመሰልን እንጂ መሆን የማታውቂ ኑሮሽም ጠማማ ትካዜ የበዛብሽ ጭንቀት የበዛብሽ አዲስ ነገር አለ የጠየቅሽኝ ብለሽ ከእንግዲህ በኋላ ቁርጥሽን ወቂ እኔም አላውቅሽም አንቺም የኔ አይደለሽ። ጨለማው አክትሟል አዲስ ብርሃን ወጥቷል ሕይወት ተጀምሯል በጠባቡ መንገድ በጠበበው በር ወደ አዲሱ መንግስት በእምነት ፈልሰናል። አንቺ ግን እንዴት ነሽ? ያ አባትሽ ሰይጣን ከፋፍሎ የሚመራሽ አሁንም አለ ወይ? አሁንም ያጣላል ሁከትን ይፈጥራል አንዱ አንዱን እንዲያማ የልብ ልብ ይሰጣል ያለ የሌለ ኃይሉን ሁሉ ይጠቀማል ቀን ከሌት ይለፋል ጭንቀትን ይተክላል ነፍስን ያስጨንቃል ሰውን ይሞግታል ለገዛ መንግስቱ ነፍስ ይመለምላል። ክፋት ባህሪው ነው ደግነትን አያውቅ ተስፋ መንጠቅ እንጂ ባዶነትን አይንቅ እንዳንበሳ ቁጣ እንደ ድምጹ ግሳት ሚውጣውን ሽቶ በሚወስደው ቅጣት በሚያጠፋው ጥፋት የተመረጡትን ሊችል እስከሚያስት ከላይ ታችላል ወይ ህግ ይበርዛል ወይ? እንደምነሽ ዓለም ጤና ይንሳሽና ለጤናሽ እንዴት ነሽ? ፊተኞች ኋለኞች ፊተኞች ጠረፍ ያዙብሽ ብዙ ይሁዳዎች ብዙ ዘራፊዎች ብዙ ቀማኛዎች ተከታይ ያፈራሽ አንቺ ቃየል መንደር የቤልዛቤል ሰፈር ክርስቶስን ሰቅለሽ በርባንን የፈታሽ እውነቱን ከሐሰት መፈተን ያቃተሽ መለየት ያቃተሽ መሞገት ያቃተሽ ጥበብ ገባይ ብሎ የአምላኩን መኖር ገጽ በገጽ ካደው የሰው ልጅ የመጣው በዝግመተ ለውጥ በኢቮሉሽን ነው ብሎ ያስተማረን ያመላጣ ፈረንጅ የቢግ ባንጉ ምሁር አሁንም አለ ወይ? ለጤናው እንዴት ነው? ዛሬ ላይ አቋሙ ያው እንደ ቀድሞ ነው ወይስ ተቀይሯል? ዝግመቱ ለውጦት ፌንጣ ጦጣ ሆኗል? ከሞትንስ በኋላ ውሻ እንሆናለን ወደ ቢራቢሮ እንቀየራለን ብሎ የሚያዝናናን ጽፎ የሚሰብከን ፈላስፋው ቡድሃ የሽንቶ ጓደኛ ኑሮ እንዴት ይዞታል? አሁንም ይሰብካል? ይብላኝ ላላወቀሽ ቀድሞ ላልተረዳሽ ወንጌል ሰበኩ ብለሽ ወንጀልን ላስፋፋሽ ተበዳይን ንቀሽ በአጥፊው ለወገንሽ ጠዋት ከሳሽ ሆነሽ ሲመሽ የዳኝነት ወንበር ለተሰየምሽ ዓለም ዝብርቅርቅ ቤት የተገላቢጦሽ መሳይ ሐሰት እንጂ አንድ እውነት የሌለሽ አዲስ ነገር አለ ብለሽ የጠየቅሽኝ
ማለዳ ማለዳ ምህረቱ አዲስ ነው ፍቅሩ ገደብ የለው ማስመሰልን አያውቅ እውነት ባህሪው ነው ሰውን ሁሉም ይወድ እውነተኛ ወዳጅ ከልብ የሚያጽናና በእውነት የሚመክር የጠፋን የሚመልስ የተናቀ የሚያከብር እርሱ ራሱ ሙሉ ጎደሎ የለበት ኢየሱስ የሚባል አለ ቅዱስ ጌታ አለ ክቡር አባት የሱ ቸርነቱ የሱ በረከቱ የሱን ምህረቱን ባወራው ብናገር ተዘርዝሮ ማያልቅ መጽሐፍ አይበቃው ምድርም አትችለው የዳዊት ልጅ ንጉስ የይሁዳ አንበሳ የናዝሬቱ ኢየሱስ ምሳሌ የሌለው መተኪያም የሌለው እርሱ ብቻውን ነው አዲስ ነገር አለ የጠየቅሽኝ ብለሽ ከእንግዲህ በኋላ ቁርጥሽን ወቂ እኔም አላውቅሽም አንቺም ምን አይደለሽ አመሰግናለሁ